እንዴት ናችሁ? ውድ ዩቲዩብ ተከታታዮቼ ሰላም ናችሁ ወይ? እንዴት ከረማችሁ? ወዳችሁ እንዴት አለፈ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሲገባ ገባ ብሎና ዛሬ ደግሞ በአዲስ ርዕስ መጥቻለሁ። አክቹዋሊ ባለፈው ጊዜ ሄጄበት ነበርና ያው ስለ አእምሮ ጤና ነው ዛሬ የምማወራው። ስለዚህ እዛ ላይ እናወራለን ማለት ነው። ዛሬ ስለ አንዱ የአእምሮ ህመም አንስተን እናወራለን ማለት ነው። አንዳንድ ጊዜ ሰዎች እንደዚህ አይነት ዲያግኖስ ተሰጥቷቸው ምናልባት ላያውቁት ይችላሉ። የተለያየ ነገር አለ እና ስለ ህመም ዲቴል ማወቅ በአካባቢያችን ያሉ ሰዎች መርዳት እንችላለን። እንደዚህ አይነት ሲምፕተሙ ሲያሳዩ ሰዎች ይሄ ነገር እንደዚህ ነው፣ ይሄ ነገር እንዲህ ሊሆን ይችላል ብለን ለሰዎች የተሻለ ሀሳብ ልንሰጥ እንችላለን ማለት ነው። ስለዚህ ይህንን ማወቃችን ይጠቅማል ማለት ነው። ወይ ለምን እንትን እንዳልመጣልኝ አልገባኝም። እንዴት ናችሁ? ውጤት ላይቭ እንትን አልመጣልኝም። ወይ እንዴት ናችሁ? ሰላም ናችሁ ወይ? ምልክት አሳዩን ኦንላይን ላይ ያላችሁ። አሮን ላይቭ ምንም አያሳየኝም እዚህ ጋር ለምን እንደሆነ አላውቅም። ፐብሊክ ብየዋለሁ። አይ ዶንት ኖ አይ ቲንክ ማንም እያየው አይመስለኝም። ይሄ ነገር ፕራይቬት ሆኗል እንዴ? አይ ዶንት ቲንክ ሶ። ያ አሁን መጣልኝ። እንዴት ናችሁ? ሰላም ነው? ገባ ገባ በሏ፣ ገባ ገባ በሉ። አውቃለሁ ዛሬ ሰመር ስለሆነ ምናልባት ሁላችሁም ውጭ ልትሆኑ ይችላላችሁ። ሰዓቱም ትንሽ ይመቻል መሰለኝ። እኔ ደግሞ አሁን ስለተመቸኝ አሁን ገባ። ላይቭ ላይ ያላችሁ ገባ ገባ በሉና ያቀረብኳትን ትምህርት አብረን ተማምረን እንለያያለን ማለት ነው። ሰላም ናችሁ? እሁድ እንዴት አለፈ? እንዴት ነው? በጣም ይገርማችኋል። ስለ አእምሮ ህመም ማወቅ፣ ስለ ማንኛውም ህመም ማወቅ መጥፎ አይደለም። በጣም ብዙ ሰዎችን ልንጠቀም እንችላለን። አንዳንድ ሲምፕተሞችን ስናይ ሰዎችን ልንረዳ እንችላለን። ይሄ ነገር እኮ ትክክል አይደለም። የትዳር አጋራችን ሊሆን ይችላል፣ ጓደኞችን ልትሆን ትችላለች፣ የሆነ ሰው ብቻ በቅርባችን ያለ ሰው ሊሆን ይችላል። እና የሆነ ምልክቶችን ስናይ እጭሱ ጸባዩ ነው እጭሷ ጸባዩ ነው ብለን ዝም ከማለት ይልቅ በትክክል ሐኪም ጋር ሄደው ዲያግኖስ እንዲደረጉ ኤርሊ ትሪትመንት ወይ ደግሞ በጊዜ መድኃኒት እንዲጀምሩ ማድረግ ነገሩ እንዳይባባስ ያደርጋል ማለት ነው። እና ሳይባባስ በፊት ሳይቃጠል በቅጠል እንደሚባለው ሳይባባስ በሽታው በጣም ከፍተኛ ከመሆኑ በፊት ለሰዎች መድረስ እንችላለን፣ ሰዎች ማዳን እንችላለን ማለት ነው። እና በጣም ስኪዞፍሬኒያ የሚባል የአይምሮ ህመም በሽታ አለ እና ዛሬ ስለሱ ነው እንድንማር የምፈልገው። ገባ ገባ በሉ፣ ገባ ገባ በሉ። እንማማራለን አብረን ማለት ነው። ምንድን ነው ስኪዞፍሬኒያ ሲባል ሰምታችሁ ሊሆን ይችላል። በተለይ በውጭ ሀገር የምትኖሩ በኢትዮጵያ ውስጥ ያላችሁ ወይ ደግሞ የሕክምና እውቀት ያላችሁ ሰዎች እንደውም ልትኖሩ ትችላላችሁ እና በሱ ላይ እናወራለን ማለት ነው። አጣ ገባ ገባ በሉ። ገባ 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 በሉ። ታይትሉን እንግዲህ የሆነ ነገር ባረገው ወይም ፖለቲካ ወይም ነገር ባረገው ዘው ዘው ብሎ ይገባ ነበር ሰው አይደል? እኔ ደግሞ የዛ ሰው ስላልሆንኩ እንግዲህ ግዴታ ያው የማውቃትን ነገር ነው አብረን የምንማማረው ማለት ነው። ገባ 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 በሉ እንግዲህ
ገባባው በሉ በማን ሰዓት እንደጨርስ እንግዲህ ይሄ ምንድነው እንትን ኮዙ ምንድነው ወይ ደግሞ መነሻው ምንድነው የዚህ ህመም መነሻው ምንድነው ይባላልና ብዙ ጊዜ ምንድነው የዚህ ህመም መነሻው ምንድነው ብለው እነዚህ ሪሰርቹን በዚህ በህመም ላይ የሰሩ ሰዎች ሲያጠኑ ምንም ኮዙን እንዲህ ነው ብሎ ለመናገር በጣም ነው የሚቸገራቸው። ግን የብዙ ነገሮች ኮምቢኔሽን ነው ብለው ያምናሉ። የብዙ ነገር ቅድም እንደነገርኳችሁ ባለፈው ስለ ሜንታልነት ስናወራ የአእምሮ ህመም እንግዲህ ብዙ አስተዋጽኦ የሚያደርጉ ነገሮች አሉ። አብረን ተምረናል ማለት ነው። ባዮሎጂካል የሆነ ነገር ሊሆን ይችላል፣ ጀኔቲክ ፋክተር ሊኖረው ይችላል፣ ሳይኮሎጂካል ሊኖረው ይችላል፣ ኢንቫይሮንመንታል ሊሆን ይችላል። እና የእነዚህ ነገሮች ኮምቢኔሽን፣ የእነዚህ ነገሮች ተዋጽኦ ውጤት ነው። እና ይሄ ነው ብለን ስፔሲፊካሊ እንደዚህ ነው ይሄ ነው ስኪዞፍሬኒያ ወይም ማንኛውም የአእምሮ ህመም ይሄ ነው መነሻው ብሎ መናገር አይቻልም። የእነዚህ ነገሮች ግን ውጤት ነው ተብሎ ነው የሚታመነው። ቅድም እንዳልኳቸው ባዮሎጂካል ያልኳችሁ ነው፣ ጀኔቲክ ያልኳችሁ ደግሞ ከዘር ወደ ዘር የሚተላለፈው በጂን የሚተላለፍ ነው ማለት ነው። ሳይኮሎጂካል ደግሞ ስነ ልቦናዊ የሆነ ተጽዕኖ ካለ ማለት ነው። ምናልባት ቻይልድሁድ አቢዩዝ ሊሆን ይችላል የሆነ ወይ ደግሞ ፒቲኤስዲ ሊሆን ይችላል። ይሄ ፖስት ትራውማቲክ ስትረስ ዲስኦርደር ያልናችሁ፣ ይሄ ፖስት ትራውማቲክ ስትረስ ዲስኦርደር የሚባለው የሆነ ችግር መጥቶ ካለፈ በኋላ ናቹራል ዲዛስተር ሊሆን ይችላል፣ የተፈጥሮ ውሃ ሙላት ሊሆን ይችላል፣ እርዝኩዌክ የመሬት መንቀጥቀጥ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ ሰው ሰራሽ የሆነ ነገር በቃ በእንደዚህ አይነት ያለፉ ሰዎች ካልተሰራ ይህን በቃ ትራውማታይዝ ነው የሚሆኑት ብያቸዋለሁ። እና በተለይ በልጅነት ሰው እንደዚህ የተጎዳ ሰው ስነ ልቦና የተጎዳ ሰው እዛ ላይ ካልተሰራ በጣም አስቸጋሪ ነው የሚሆነው ማለት ነው። ለምሳሌ አሁን በሀገራችን በቅርቡ በሻሸመኔ እንደሆነው ማለት ነው። እና እዛ ላይ አሁን በጣም የስነ ልቦና ባለሙያዎች መስራት አለባቸው ብዬ አስባለሁ፣ በተለይ በልጆች ላይ እና ሊሰራበት ይገባል። አለበለዛ በጣም አደገኛ የሚሆነው ማለት ነው። ትራውማታይዝ ነው የሚሆኑት ልጆቹ ሲተኙ። ትልልቅ ሰው ኦኬ እንትን ሊያደርገው ይችላል፣ ሊቃዡ ይችላሉ፣ በጣም ሊቸገሩ ይችላሉ። ስለዚህ እነዚህ ነገሮች በቅዠትና በእንትን ብቻ አይቀሩም እና በጣም ትራውማታይዝ ነው። ለብዙ ነገር ፈሪዎች ሊሆኑ ይችላሉ፣ በብዙ ነገር እንትን ሊሉ ይችላሉ ማለት ነው። ስለዚህ ሳይኮሎጂካል ደግሞ ስነ ልቦና የምንለው ይሄንን ነው ማለት ነው። እና ሌላው ደግሞ አካባቢ ያልኳችሁ በአካባቢ በተለያየ ነገር ሊከሰት የሚችል ነገር ነው ማለት ነው። ባለፈው በደንብ አውርተናል በዚህ ጉዳይ ማለት ነው። ለምሳሌ አካባቢ ስንል ላይፍ ስታይላችን ወይ ደግሞ በጣም ስትረስ ያለበት ከሆነ መጨናነቅ ያለበት ከሆነ በቃ ይሄ ያልተረጋጋ ነገር ከሆነ ያባብሰዋል ማለት ነው። ያልተረጋጋ በጣም አስቸጋሪ አይነት ሁኔታ ውስጥ ያለን ከሆነ ህመሙን ያባብሰዋል ማለት ነው። ጄኔቲክስ ስንል ይሄ ከዘር ወደ ዘር የሚተላለፈው ማለታችን ነው። ከቤተሰቦቻችን ግን ስንወስድ ጂኖቻችንም አብረን እንወስዳለን። ከእናት ከአባት የምንወስደው ነገር አለ። እሱ ኮምባይን ተደርጎ ነው የምንወስደው ማለት ነው። ስለዚህ ከቤተሰብ ሊተላለፍ ይችላል። እንደዚህ ሲባል ግን የአእምሮ ህመም ያለው ቤተሰብ ያለው ሰው ሁል ጊዜ ልጆቹ ላይ ሊከሰት ይችላል ማለት አለም። ኢትስ ኖት ኦልዌይስ፣ ሁሌ አይደለም፣ ሊከሰት ግን ይችላል። እንደዛ ሲባል ግን ኢትስ ኖት ኦልዌይስ። አንዳንድ ጊዜ የአእምሮ ህመምተኛ ከአእምሮ ህመምተኛ የተወለዱ አይታችሁ ከሆነ ጎዳና ላይ ምናምን ይዘዋቸው ሲዞሩ ምናምን ታያላቸዋል። እናቶቻቸው ልጆቹ ጤነኛ ሊሆኑ ይችላሉ እስከሚያድጉ። አክቹዋሊ የሚታወቀው ከ16 ከ30 ዓመት እድሜ ሲኖራቸው ነው የሜንታልነስ በጣም ጎልቶ የሚታወቀው። በብዛት በልጆች ብዙም አይታወቅም፣ ይታወቃል ግን ኢትስ ኖት በጣም አብዛኛው ጊዜ ከ16 ከ30 ባለ ጊዜ ነው ሲምፕተሙ እየወጣ የሚሄደው ማለት ነው። እና ምናልባት ለእንደዚህ ነገር ካልተጋለጠን ለእንደዚህ አሁን ለምሳሌ አካባቢያዊ ለምሳሌ ስትረስፉል የሆነ ኤንቫይሮንመንት ለምሳሌ ባልና ሚስት የሚደባደብ ቤተሰብ ውስጥ ያደ የሆነ አግራቪትድ የሚያደርግ የሚያባብስ ነገር የሚያይ ፋሚሊ ወይ ደግሞ በተለያዩ ሱሶች የተጠመደ የተለያዩ የመጠጥ ሱስ ድራግ ሊሆን ይችላል የተለያዩ ነገሮች የተጠመደ ካልሆነ በስተቀር ላይነሳበት ይችላል ማለት ነው። ህመሙ እንደዛ ተብሎ የሚታሰቡ ማለት ነው። ስለዚህ እነዚህ እና የአእምሮ ህመም ቤተሰብ ያለባችሁ እናቴ እኮ እንደዚህ የአእምሮ ህመም ነበረባት፣ አባቴ እኮ እንዲህ ነበረበት እና አሁን እኔ ላይ ይከሰታል ማለት ነው፣ ልጄ ላይ ይከሰታል ማለት ነው ያላችሁ አትጨነቁ። ሁሌ አይደለም። ላይፍ ስታይላችንን በጥሩ ካደረግነው እና ከእንደነዚህ ተጋላጭ የሆኑ ሱሶች
ራሳችንን ጠብቀን ስትረስፉል ስትረስ የሌለው ህይወት የምንኖር ከሆነ ይሄ ነገር ላይከሰትብን ይችላል። እና ሁሌ ነው ማለት አይደለም ነው የምላችሁ፣ ሁሌ አይደለም። እና እንዲያውም ምን ይላሉ ጥናቱን ያጠኑ ሰዎች፣ ከስምንት ሰው እንደዚህ ጀኔቲካሊ እንትን ካላቸው ሰዎች ደግሞ በዘራቸው የአእምሮ ህመም ያላቸው ሰዎች ከስምንት ሰው አንዱ ሰው ላይ ሊከሰት የሚችለው ብለው ነው ጥናት ያነሱት። እንግዲህ ሌላው ሰው ላይ ላይከሰት ይችላል ማለት ነው። ስለዚህ ለሁሉም ላይ አይደለም። እና ስጋት ሊገባችሁ አይገባም በዚህ ጉዳይ ላይ ማለት ነው። ሌላ ያው ቅድም ያልኳችሁ ነው፣ ብሬን ዲዞርደር ያልኩ ብሬን ዲቨሎፕመንት ነው። አእምሯችሁ በትክክለኛ ማደግ ባለበት ካላደገ፣ እናቱ ሆድ ውስጥ ያለ በቂ ኦክሲጅን አግኝቶ ካላደገ፣ ከተወለደ በኋላ ደግሞ ልጁ ካላለቀሰ፣ በቂ ኦክሲጅን ወደ ብሬን ወደ አእምሮ ካልሄደ፣ እነዚህ ነገሮች ሁሉ በብሬን ዳሜጅ ሊያደርጉ ይችላሉ ማለት ነው። እና ሌላው ደግሞ የሚለው እነዚህ ኒውሮ ትራንስሚተርስ ያልኳችሁ ባለፈው ነገር፣ እነዚህ ኬሚካልስ ናቸው። እነዚህ ኬሚካልስ ብዙ ጊዜ ሜሴጆችን ነው ወደ ብሬን የሚወስዱት ማለት ነው፣ ወደ ብሬን ሴል የሚያደርሱት ማለት ነው። እና ከሰውነት አካሎቻችሁ ወደ ብሬን ሴል መልእክቶችን ያደርሳሉ ማለት ነው። እና የነዚህ ሌቭላቸው ኬሚካል ኢምባላንስ ማለት ነው፣ ለምሳሌ ዶፓሚን፣ ሴሮቶን የሚባሉ አሉ። እና እነሱ ምን መሆን አለባቸው ማለት ነው? ባላንሳቸው የተጠበቀ መሆን አለበት። የእነሱ ባላንስ ሎ ባላንሳቸው ሲያንስ ወይ ደግሞ ባላንስ ካልሆነ የሁለቱም እነዚህ ኬሚካልስ ምንላቸው የእነሱ ችግር ምናልባት የአእምሮ ህመምንም የእነዚህ ኬሚካል ኢምባላንስ ትክክል ያለመሆን ኮምቢኔሽኑ አለመመጣጠን የአእምሮ ህመምን ሊያስከትል ይችላል ማለት ነው። ይሄ ቅድም ያልኳቸው ስኪዞፍሬኒያ የሚባለው ማለት ነው። ሌላ ፕሬግናንሲ ኮምፕሊኬሽን የሚባለው ነው። በእርግዝና ጊዜ የሚመጡ የተለያዩ ኮምፕሊኬሽንስ ስንል በእርግዝና ጊዜ የሚመጡ የተለያዩ ለምሳሌ እናትዮ በቂ ምግብ ካላገኘች፣ ልጁ ሎው በርዝ ዌት ካለው፣ ምክንያቱም አንድ ልጅ ኖርማል ልጅ የሚባለው በኢትዮጵያ ስታንዳርድ 2.5 ነው ኖርማል ልጅ የሚባለው። እና ከ2.5 በታች ከሆነ ሲወለድ ሎው በርዝ ዌት ነው ያለው ማለት ነው። በጣም ትንሽ ልጅ ነው ማለት ነው። ስለዚህ ወደ ሙቀት ክፍል መሄድ አለበት። በጣም እዛ ፊድ መደረግ አለበት። ኪሎን እስኪሞላ ድረስ እዛ ማሞቂያ ክፍል ይቀመጣል ማለት ነው። እና እነዚህ ነገሮች ራሳቸውን የቻሉ ተጽዕኖ ይኖራቸዋል ማለት ነው። እና እነዚህ ሎ በርዝ ዌት ልጅ ከወለድን በተለይ በሆስፒታል አካባቢ ካልወለድን፣ አንዳንዶች በገጠር አካባቢ ከሆነ የወለዱት ቤታቸው ከሆነ የሚወልዱት ወደ ሙቀት ክፍል ላይሄዱ ይችላሉ። እዛው ተወልደው ልጆቹ ሊቀር ይችላል እና ብዙ ጊዜ ችግር ሊያስከትል እና የእነዚህ ልጅ ዲያግኖሲስ ምንም አይታወቅም፣ ምንም እርዳታ አያገኙም። እናትየው እዛው እያቀፈች እያጠባች ታሳድጋቸዋለች እና መድኃኒትም በትክክል አያገኙም። ምናልባት ለተለያዩ ኢንፌክሽኖችም ሊጋለጡ ይችላሉ እና ምክንያቱም ብዙ ሬዚስታንስ ወይ ደግሞ የበሽታን የመከላከል አቅም የላቸውም ልጆቹ እና ብዙ ጊዜ ለተለያዩ ነገሮች ሊጋለጡ ስለሚችሉ ይሄንንም ልናይ ያስፈልጋል ማለት ነው። ሌላ ይሄ ፕሪማቹር ሌበር የሚባለው ማለት ነው። አንድ ሴት መውለድ ካለባት ጊዜ ቀድማ ስትወልድ ማለት ነው። በሰባት ወር ሊሆን ይችላል፣ በስምንት ወር ሊሆን ይችላል። በዚህ ጊዜ የተወለዱ ልጆች ለእንደዚህ ነገር በጣም ተጋላጭ ይሆናሉ ማለት ነው። ለእነዚህ አይነት ህመም ሊያጋልጣቸው ምንም አይነት በዘራቸው እንኳን ባይኖር ሊጋለጡ ይችላሉ ማለት ነው ለእንደዚህ አይነት ህመም ያልኳችሁ ማለት ነው። ሌላ ደግሞ ሲወለዱ በቂ ኦክሲጅን ወደ ብሬን ካልደረሰ በጣም ብዙ ጊዜ እንደነገርኳችሁ እዛ ማወለጃ ክፍል አካባቢ ሰርቻለሁ እና ልጆች እንደተወለዱ አብዛኛዎቹ ያለቅሳሉ። ልክ እንደተወለዱ ልክ ሲያለቅሱ ወዲያውኑ ኦክሲጅን ወደ ብሬን ይሄዳል። በቃ ጤነኛ ይሆናሉ ልጆቹ ማለት ነው። እና አንዳንዶቹ በጣም ሪሰስቴት ተደርገው በፓምፓ እንደሚነፋ በሱ ተደርጎላቸው ምናምን ኦክሲጅን ተደርጎላቸው በጣም ቆይተው በጣም ሪሰስቴት ከተደረጉ በኋላ የሚያለቅሱ ልጆች አሉ። አሁን እነሱ ላይ እንደዚህ አይነት ችግሮች ሊከሰት ይችላል ማለት ነው። እና ይሄ ለዚህ ጊዜ የሚጠቅመው ሆስፒታል መውለድ ገብቷቸዋል። ጤና ጣቢያ፣ ሆስፒታል የሚወልዱ ሰዎች እነዚህን አገልግሎቶች ሊያገኙ ይችላሉ ማለት ነው። ልጆቻቸው በደንብ ሊታዩ ይችላሉ። ሂስትሪያቸው ይጻፋል። ሲወለዱ እንዴት ነበር ተብሎ ገብቷቸዋል። እንደገና ቫይታል የሚደረገው ሕክምና ምናምን በጣም ጠቀሜታ ነገር ይኖረዋል ማለት ነው። ስለዚህ ልጆችን በጤና ጣቢያ በሆስፒታል መውለድ የሚጠቅመው ለዚህ ነው ማለት ነው። በተለይ እነዚህ ፕሪማቹር ያልኳችሁ ወሩ ሳይደርስ የሚወለዱ ከሆኑ እንደዚህ አይነት ነገር ማድረግ በጣም ያስፈልጋል ማለት ነው። እና እንደተወለዱ ካላለቀሱ
በትክክል በቂ የሆነ ኦክሲጅን ወደ ብሬን ስለማይሄድ የዛን ጊዜ በዚህ ጉዳይ ላይም እንደዚህ አይነት ህመም ሊከሰት ይችላል ማለት ነው። ስለዚህ ሁል ጊዜ ጀኔቲክ ብቻ አይደለም ማለት ነው። በጣም ብዙ ፋክተሮች አሉ ቅድም እንዳልኳችሁ ማለት ነው። ቅድም ያለው ባዮሎጂካል ያልነው አለ፣ ጀኔቲካል ያልነው አለ፣ ሳይኮሎጂካል ያልነው አለ፣ ኢንቫይሮንመንታል ወይ ደግሞ አካባቢያዊ ያልነው ያለው ነገር አለ ማለት ነው። እና እነዚህ ነገሮች ራሳቸውን የቻሉ እንትኖች ናቸው ማለት ነው። አንዳንድ ጊዜ ደግሞ ዝም ብሎ ተደብቆ የቆየውን ነገር የሚያባብሱ ሁኔታዎች ሊገጥሙን ይችላሉ። በህይወታችን፣ በኑሯችን፣ በላይፍ ስታይላችን ሊያጋጥሙ ይችላል እና ያባብስብናል እንትኑ ማለት ነው። ለምሳሌ ስራ ማጣት ሊሆን ይችላል፣ ከስራ መባረር ሊሆን ይችላል። ፋሚሊ በቅርብ በቃ በልጅነት ሆኖ ቤተሰብ ፍቺ፣ ልጆች ሲበተኑ እንዲህ የተለያየ ነገር ያባብሳል እና እነዚህ ነገሮችም ራሳቸውን እየቻሉ ናቸው ማለት ነው። ፍቺ ያልኳችሁ፣ አንዳንድ ጊዜ ደግሞ ሪሌሽንሽፕ ጀምራችሁ ብሬክአፕ ሲያደርገው ሲቋረጥባችሁ ህይወት ከዛ በኋላ የምትቀጥል አይመስላችሁም። ገባችሁ? ሪሌሽንሽፕ ለረጅም ጊዜ ቆይታችሁ ለምሳሌ አንዳንድ ሰዎች ቤተሰቦቻቸውን አስተዋውቀው በቃ የማገባው ሰው ይሄ ነው ብለው አስተዋውቀው ብዙ ነገር አድርገው ለጓደኞቻቸው ነግረው ምናምን ብሬክ ሲያደርግ በቀጥታ በቃ ዓለም የዓለም መጨረሻ ነው የሚመስላቸው። ያ ቀላል አይደለም። ብዙ ፕላን አድርገን ሊሆን ይችላል፣ ብዙ ነገር አስበን ሊሆን ይችላል እና ያ ነገር ሲያልፍ ሳይሆን ሲቀር ያሳስባል፣ ሪሊ ያሳስባል። እና ለዛ ይመስለኛል ለምን እንደሆነ ሜሴጅ እንደማይታየኝ አላውቅም። ምንም አይታየኝም ምን እንደሆነ አላውቅም። ዛሬ ዋትሳፕ ነኝ። ኦኬ ኦኬ፣ ችግር የለውም። ዋናው ሰዎች በኋላ ይሰሙታል ማለት ነው። ነገር በኋላ ስለሚያገኙ ችግር የለውም ማለት ነው። ሌላ ቀደም ባለፈውም ነግሬያቸዋል። ይህን የፊዚካል አካላዊ የምንለው ሴክሹዋል ጾታዊ የምንለው ኢሞሽናል የምንለው በስሜት አቢዩዝ ከተደረገ ሰው እነዚህ ነገር ትሪገር ያደርጉታል፣ ያባብሱታል ነገሩ ማለት ነው። እና እነዚህ ነገሮች እንዲያባብስ ያደርጉታል እና እየተደብቁ ያለውን ነገር ሊያወጡት ይችላሉ። እንደ ላይፍ ስታይላቸው ነገርኳችሁ። ስኪዞፍሬኒክ ፔሽንት በቤተሰብ ያለው ሰው ሂስትሪ ያለው ሰው ግን ላይሆንበት ይችላል። እንደዚህ አይነት ነገር ላይታይ ይችላል። በላይፍ ስታይል ጥሩ ከሆነ ስትረስፉል የሆነ ኢንቫይሮንመንት እነዚህ የካልኳቸው ከድራግ ከሱስ ከአልኮል ከተለያዩ ነገሮች ራሱን እየጠበቀ ከሆነ ይህ ህመም ራሱ ላይታይበት ይችላል ማለት ነው። ስለዚህ አሁን ቅድም እንዳልኳችሁ ይሄ አካላዊ ያልኳችሁ፣ ይሄ ጾታዊ ጥቃት፣ ይሄ ኢሞሽናል እንትኑ እነዚህ አቢዩዞች አቢዩዝ የምንላቸው ሰው አቢዩዝ ጉዳት የሚደርስባቸው ማለት ነው። በልጅነታቸው የመደፈር አደጋ ሊሆን ይችላል፣ በቅርብ ዘመድ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በአባት ሊሆን ይችላል፣ በቅርብ በእህት በወንድም ሊሆን ይችላል። ፊዚካሊ ደግሞ አቢዝ እየተደረጉ ያደጉ ሰዎች ሊኖሩ ይችላሉ። በመደብደብ የተለያየ ነገር ከአቅማቸው በላይ ስራ በማሰራት እንደዚህ አይነት ነገር እንዲህ ያሉ ነገሮች ትሪግ ያባብሱታል ማለት ነው። በጣም ያባብሱታል ማለት ነው። እና ዋናው ነገር የስኪዞፍሬኒያ የምንለው በሽታ በጣም ክሮኒክ የሆነ የአእምሮ ህመም ነው ማለት ነው። በጣም አኪዩት አይደለም ማለት ነው። እንደዚህ ዝም ብሎ እንትን የሚል ሳይሆን ክሮኒክ የሆነ የአእምሮ ህመም ነው ማለት ነው። እና እነዚህ ይሄ ዲስኦርደር ይሄ ያልኳችሁ በጣም ኃይለኛ የሆነ የአእምሮ ህመም ዲስኦርደር ነው፣ ሳይካትሪክ ዲስኦርደር ነው ማለት ነው። ሳይኮሎጂካል ሳይሆን ሳይካትሪክ ዲስኦርደር ነው ማለት ነው። እና እነዚህ ነገሮች ሶስት ነገራችንን ያጠቁታል ማለት ነው። አንድ ሰው ስኪዞፍሬኒያ ያለበት ሰው ወይ ደግሞ ስኪዞፍሬኒክ የሆነ ፔሸንት ወይ ደግሞ ህመምተኛ ሰው ቶሎ ብሎ አፌክት የሚያደርገው ሶስት ነገር አለ ማለት ነው። የመጀመሪያው በባህሪው ላይ ነው። ባህሪው ቢሄቪየሩ ምንም መጨበጥ አትችሉ፣ በጣም ነው የምትቸገሩት። እና ብዙ ጊዜ ከሳይካትሪ ሰዎች ጋር እንደዚህ አይነት ፕሮብሌም ካለባቸው እነዚህ ስኪዞፍሬኒክ ከሆኑ ሰዎች ጋር የሚኖሩ ሰዎች በጣም ነው የሚቸገሩት። እና በጣም አንደርስታንድ ለማድረግ ሰዎቹን ይቸገራሉ። እንዴ እኔን እያበድኩት ወይ ሰውዬው ትላላችሁ። አንዳንድ ጊዜ ሪል የሆነው ነገር ዲናይ ሲያደርጉት ያላችሁ ምናምን ምናምን እና በጣም አስቸጋሪ ነው ማለት ነው። እና ኢትስ ኖት ኢዚ እና እሱ ላይ እንትን ማለት አለብን። ሌላ ምንድን ነው ይሄ እንደነገርኳቸው ባህሪ ላይ ነው እያቸዋለሁ። መጀመሪያ ባህሪ ነው።
የባህሪ ችግር ነው በቃ ምንም መጨበጥ አትችሉ በጣም ነው የምትቸገሩት የሚያወሩት አይገባችሁም አንዳንዴ የሚያስቡት ነገር አይገባችሁም በጣም ነው ግራ የምትገቡት በጣም ነው ግራ የሚገባችሁ ማለት ነው እና ሁለተኛው ደግሞ ቶታቸው ላይ ነው አስተሳሰባቸው ላይ አስተሳሰባቸው ኖርማል አይደለም በቃ ለምሳሌ እዚህ ጋር በር እያለ እኔ በዚህ ጋር ነው መሄድ የምፈልገው ሌላችሁ ስራ በግርግዳው ሰንጥቄ ነው መሄድ እንዴት አድርገ በግርግዳው ምን ችግር አለው ይቻላል ምናምን ሌሎች ይችላሉ እና ቶታቸው ላይ በጣም አስቸጋሪ ነው እና እኛ እንደምናስበው እንደ ኖርማል አይደለም የሚያስቡት ማለት ነው። እንደዚህ ስኪዞፍሬኒክ የሆኑ ሰዎች አስተሳሰባቸው፣ ስሜታቸው በራሱ ምንም በቃ ልትጨብጡ አንዳንዴ ዲፕረስድ ሊሆኑ ይችላሉ። በቃ የተለያየ አይነት ስሜት ሊያሳዩችሁ ይችላሉ ማለት ነው እና እነሱ ይህንን የገሃዱን ዓለም የሚያዩበት የራሳቸው የሆነ አመለካከት አላቸው። ገብቷቸዋል። እንደኛ አይደለም የሚያዩት እነሱ የራሳቸው የሆነ የዓለምን የሚያዩበት አተያይ የተለየ ነው። ስኪዞፍሬኒክ ሰዎች በቃ አንዳንዴ ሲመራመሩ ታያላችሁ። እኔ እዛ አማኑኤል ተምሬያለሁ ብያቸዋለሁ እና አንዳንዴ ስኪዞፍሬኒያ ዲያግኖስ ያላችሁ ሰዎች በቃ በተለይ አንድ ዲስኦርጋናይዝድ ስኪዞፍሬኒያ የሚባለው እና ማይ ጋድ በቃ እና አንዳንድ ጊዜ እንዴ ብድግ ብላችሁ ትሄዳላችሁ እንዴ እኔም እንደነሱ ልሆን እንዴ ብላችሁ ማለት ነው። የሚያወሩላችሁ ስለ ዓለም የሚያወሩላችሁ ስለ ራሳቸው የሚያወሩላችሁ ሁሉ ከገሃዱ ዓለም ወጣ ያለ ነገር ነው። ለምሳሌ ትላማታ ማርስ ሄጄ እኮ በስመ አብ እንደዚሁን የማይሆን ነገር ገብቷቸዋል የሚነግሯችሁ እና የተለየ ነገር ነው እና ዓለምን ይህን ገሃዱን ዓለም የሚያዩበት አስተያየት በጣም ለየት ባለ መንገድ ነው ማለት ነው። ለምሳሌ በቤተሰባችን እንደዚህ አይነት ሂስትሪ እንዳለ ካወቅን ለምሳሌ እናታችን ወይም ደግሞ አባታችን ወይም ደግሞ አያታችን ወይም ደግሞ አጎት አክስት ሊሆን ይችላልና ትክክለኛ ስኪዞፍሪኒያ እንዳለባቸው ሐኪም ዲያግኖስ ካደረገብን እኛ ደግሞ ዘ ኔክስት ጀነሬሽን እራሳችንን መጠበቅና መንከባከብ አለብን ማለት ነው እና በቤተሰባችን እንዳለ እርግጠኛ ከሆን በተቻለ መጠን ነው የምላችሁ። መቼም ሰው ወዶ አይደለም ስትረስፉል የሆነ ላይፍ ውስጥ የሚገባው። ላይፍ ህይወት ነው። አንዳንድ ጊዜ የሚያስጨንቁ ነገሮች ሊያጋጥሙን ይችላሉ። ህይወት ላይሳካልን ይችላል። እንዳሰብነው ህይወት ላይሄድልን ይችላል። እኛ የምናስበው ሌላ፣ እየኖርን ያለነው ሌላ ሊሆንብን ይችላል እና እነሱ ስትረስ ሊፈጥርብን ይችላሉ። ግን ማድረግ የምንችለውን ነገር ብቻ ገብቷቸዋል። እኛ እንደዚህ አይነት ዲያግኖሲስ ያለው ፋሚሊ ካለን ራሳችንን በጣም መጠበቅ አለብን ማለት ነው። በጣም መጠበቅ አለብን፣ ምክንያቱም አለበለዚያ በእንደዚህ አይነት እንትን ውስጥ እንገባለን ማለት ነው። እንደዚህ አይነት ነገር እኛም ላይ ሊከሰትብን ይችላል ማለት ነው እና ስትረስፉል ከሆነ ላይፍ ስትረስ ማለት ምንድን ታውቃላችሁ? አንዳንድ ጊዜ ማድረግ የምንችለው ነው ማድረግ የምንችለው ማድረግ ከምንችለው ነገር በላይ ራሳችንን ማስጨነቅ ለእንደዚህ አይነት ህመም ያጋልጠናል ማለት ነው። ስለዚህ ብዙ መጨነቅ አያስፈልግም። ማድረግ የምንችለው ላይ ብቻ ነው መጠንቀቅ ያለብን መሮጥ ያለብን ወይ ደግሞ ማድረግ ያለብን ማለት ነው እና ማድረግ የማንችለውን ነገር ሳሶክ ይህን መልመድ አለብን በህይወታችን ኖርማሊ። እኔ ማለት አሁን ዝም ብሎ ይሄ እንደዚህ አይነት ፋሚሊስት ያለው ሰው ብቻ ሳይሆን ኖርማሊ ሁላችንም በህይወታችን በጣም ጎበዞች መሆን ያለብን እኛ ማድረግ እየቻል ሳናረግ ከቀረን ራሳችን ብሌም ማድረግ በቃ ይሄ የማንም ፍርድ አይደለም፣ የራሳችን ችግር ነው። ግን ማድረግ ማንችል ከኛ አቅም በላይ የሆነ ነገር ከኛ አቅም በላይ ለምሳሌ በዚህ ሀገር ልበላችሁ እና እዚህ ሀገር ለምሳሌ ወረቀት የሌላቸው ሰው በጣም ብዙ ሰዎች አሉ፣ የመኖሪያ ወረቀት የሌላቸው። መንግስት ግን በደንብ የሚያኖራቸው አንዳንዶቹ ትምህርት አላቸው፣ አንዳንዶቹ ስራ አላቸው፣ አንዳንዶቹ ደግሞ የላቸውም። እና እነዚህ ሰዎች ወረቀት ራሳቸው ማምጣት አይችሉም፣ ምንም ማድረግ አይችሉም። በቃ የሚሆነውን ነገር እስከሚሆን ማየት ብቻ ነው የሚችሉት። መንግስት ነው ይህንን የሚያደርገው፣ የመንግስት ውሳኔ ነው። ጠበቃ መቅጠር ካለባቸው ጠበቃ ይቀጥራሉ፣ የራሳቸውን ኬዝ በደንብ ይሰራሉ። ይሄ ማድረግ ያለባቸው ነገር ነው። ከዚህ ውጪ በጣም ራስን ማስጨነቅ እንደዚህ ካልሆነም እንደዚህ ጋር የምንጨነቀው ነገር በጣም ኢታፌክት አውር ሄልዝ ገብቷቸዋል። አእምሯችን የሚጎዳል። እንደገና ለውስጥ ደዌያችንም ራሱ ከባድ ሊሆን ይችላል። ሰው ማድረግ የምንችለው ነገር ብቻ ነው ማድረግ ያለብን ብዬ ኦኬ። ሰው እንደዚህ ነው ማለት ነው እና ይሄን ነገር በጣም ልንጠነቀቅ ያስፈልጋል ማለት ነው። ስለዚህ እነዚህ ስትረስፉል ከሆኑ ኢንቫይሮንመንቶች ራሳችንን እንትን ማድረግ አለብን ማለት ነው። በጣም መጥፎ ስለሆነ
ሌላ ይሄ ድራግ ምላቹ ያው በውጭ ሀገር እንግዲህ እንደዚህ እንደዚህ አይነት ነገሮች ድራግ አልኮል እንዲህ እንደ አይነት ነገሮች እንግዲህ በቀላሉ ሊገኙ ይችላሉ። በእንደዚህ ነገር የመጠቀም ነገር ካለ በተለይ ኮንቲኒየስ የሆነን ክሮኒክ የሆነን ድራግ ተጠቃሚዎች አልኮል የምናጠጣ ከሆነ ውሏችንም ከእንደዚህ አይነት ሰዎች ጋር ከሆነ መጨረሻ ላይ ተስፋ መቁረጥ ይመጣል፣ ገንዘብ አለመኖር ይመጣል። ገንዘብ ስናጣ ደግሞ ሌላ ሌላ ነገሮች ውስጥ ልንገባ እንችላለን እና እነዚህ እነዚህ ነገሮች በጣም በጣም ነገሩን ሊያባብሱብን እና እንትን ሊያደርጉብን ይችላሉ ማለት ነው። ስለዚህ በጣም መጠንቀቅ አለብን። በጣም በእንደዚህ አይነት ነገሮች ላይ ልንጠነቀቅ ያስፈልጋል ማለት ነው። ለምን እውነተኛ ትክክለኛ በቤተሰባችን ይሄ ህመም እንዳለ እርግጠኛ ከሆን ወደኛ ህመሙ እንዳይመጣብን ከእንደዚያ ነገር ራሳችን መጠበቅ አለብን። ይሄ ሊመጣ ይችላል። እነዚህ ነገሮች ሲሪየስሊ የምናረከውን ኮንቲኒየስሊ የምናረከው ከሆነ ይሄ ህመም ወደኛ የማይመጣበት ምንም ምክንያት የለም ማለት ነው። ስለዚህ ልንጠነቀቅ ያስፈልጋል ማለት ነው። እና ይሄ ስኪዞፍሪኒያ የሚባለው ህመም አይ ዶንት ኖ በአማርኛም ያው ግን በአማርኛ ስም የለውም ያው ስኪዞፍሪኒያ የሚባለው ነው። ይሄ ህመም የራሱ የሆኑ ምልክቶች አሉት። ሰዎች እነዚህ ምልክት ካገኙ ቀስ ብላችሁ ወደ ስነ አእምሮ ሐኪም መውሰድ አለባችሁ፣ ወደ አእምሮ ሐኪም ቤት በአስቸኳይ። እነዚህ ምልክቶች ከዚህ ቀጥዬ ነግራችኋለሁ ማለት ነው። ሃሉሲኔሽን የሚለው ነገር ነው። ይሄ ሃሉሲኔሽን ማለት ድምፅ ሊሆን ይችላል፣ ደግሞ በማየት ሊሆን ይችላል ማለት ነው። ቪዥዋል ሊሆን ይችላል፣ ኦዲተሪ ሊሆን ይችላል፣ በቴስት ሊሆን ይችላል፣ ኦልፋክተሪ ሊሆን ይችላል፣ ወይ ደግሞ በጣም ሊሆን ይችላል። የተለያየ ነገር አለው፣ ግን ለጊዜው ሁለቱ ልንገራችሁ፣ ይሄ በማየትና በመስማት። እና ብዙ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች በቤት ቁጭ ብላችሁ ወይኔ ገባችሁ እኮ ከሌ ደህና ነሽ እንደምን ነሽ ሰላም ነሽ ምናምን ነገር ይላሉ። ማንን ነው ሰላም የምትይው ስትሉ፣ እንደ ያው አታያትም እንደ መታለች ሰዎች እዚህ ጋር ቆመዋል ሊሏችሁ ይችላሉ። በመስኮት ገብቶ ሄደ በቃ የሌለ ነገር ይሏችኋል። እና አንዳንዴ ካልተረዳችሁ እውነት ሊመስላችሁ ይችላል ማለት ነው። ሰዎች ሀሉሲኔት እያደረጉ ነው ማለት ነው። ሳይጣሩ አቤት ይላሉ እና ለብቻቸው ደግሞ ከሌ እንደዚህ ያለኝ ይኸው በጆሮ እየነገረኝ ነው አሁን ሊሏችሁ ይችላሉ። እና እንደዚህ ሲጠየቁ ሂስትሪ ምናምን እንደ ያው መልሱን እኮ እሱ ነው የሚነግረኝ እየነገረኝ እኮ ነው የምነግራቸው። በትክክል ድምፅ ይሰማሉ፣ በጣም ይገርማችሁ፣ ይሰማሉ፣ ትክክለኛ ድምፅ ይሰማሉ። እና ያ የሚሰሙት ድምፅ ነው የሚረብሻቸው፣ ገብታችኋል? ራስን ታነቅል ይላቸው፣ ለምን ትኖራለህ፣ ለምን አትሞትም ምናምን ይላቸዋል። እና የተለያየ ድምፅ ይሰማሉ፣ የሌለ ነገር ያሉ፣ እናንተ የማታዩትን ነገር እነሱ እንደዚህ ነገር አየን፣ እንደዚህ ነገር ሰማን፣ በዚህ በኩል ወጣ፣ በዚህ በኩል ገባ፣ የተለያየ ነገር ይሏቸዋል። እና ይሄ ከምልክቶቹ አንዱ ነው ማለት ነው፣ ሀሉሲኔት ማድረግ ማለት ነው፣ በድምፅና በማየት ማለት ነው። እና የዚህ ጊዜ እናንተ ሰዎቹን ቶሎ ብላችሁ ወደ ሕክምና ጣቢያ መውሰድ አለባችሁ ማለት ነው። እና ሌላው ዴሉዥን ነው። ዴሉዥን ማለት በእንግሊዝኛ ፎልስ ቢሊቭ ማለት ነው። ፎልስ ቢሊቭ ማለት በቃ ምንም የሌለ ነገር መቀበል፣ ማመን፣ ምንም የሌለ ነገር። ለምሳሌ ሰው እኮ በዚህ ግድግዳ ሰንጥቆ ማለት ይችላል ምናምን ሊላችሁ ይችላል ማለት ነው። ፎልስ ቢሊቭ የሌለ ነገር በቃ ምን በጀነራል አክሴፕተብል ያልሆነ ነገር ሊሏችሁ ይችላሉ ማለት ነው። እና ቶታቸው ዲስኦርጋናይዝድ ነው፣ ሀሳባቸው የተዘበራረቀ ነገር ነው። አሁን ቁጭ ብላችሁ እያወራችሁላችሁ የሆነ ነገር እያወራችሁ ከዛ ደግሞ ይቀላቀላሉ የሆነ እንዲያውም ጣቢያ ቀላቀለ ሰውዬ ጣቢያ ይቀላቀላል ይባላል በተለምዶ ማለት ነው። ሌላ ለምንም ነገር ሞቲቬትድ አይደሉም። ለምንም ነገር ለስራ የተነሳሱ አይደሉም፣ ለመማር የተነሳሱ አይደሉም፣ ለትምህርት የተነሳሱ። ምክንያቱም ይሄ የሚሰሙት ድምፅ፣ ይሄ የተዛባው አመለካከታቸው፣ የሚያዩት ነገር በጣም ኮንሰንትሬት እንዳያደርጉ ወይ ፎከስ እንዳያደርጉ በአንድ ነገር ላይ ያረጋቸዋል ማለት ነው። ስለዚህ እነዚህ አይነት ሰዎች እንደዚህ አይነት ምልክቶችን ታዩባቸዋላችሁ ማለት ነው። ሌላ ስሜታቸውን በትክክል መግለጽ አይችሉም። ምን እንደተሰማቸው ኢቨን አሁን ስኪዞፍሪኒያ የሆኑ ሰዎችን ምናቸው እንዳመማቸው እንኳን አታውቁም። እና አሞሃል ስትላቸው አይ አላመመኝ ይሏቸዋል። ግን ፊታቸውን ስታዩት ግን ገስቸራቸው ላይ ይታወቃል፣ የሆነ በቃ ኮንፈርተብል እንዳልሆኑ የሆነ ነገር እንዳመማቸው ታውቃላችሁ። እና ትክክለኛ ስሜታቸውን ወይ ደግሞ ደስ ብሏቸው ከሆነ ወይ አዝነው ከሆነ ምንም አታውቁም። እና ፊታቸው ላይ ግን ለዚህ ነው ሳይካትሪ ፔሽንት እንደዚህ ፋሻል ኤክስፕሬሽን እንዳለ ቁመናቸውን አይተን ካለባበሳቸው ጀምረን
በደንብ አድርገን በጣም ሂስትሪ ሲወሰድ ሳይካትሪ ሰውየው ገና ሲገባ ጀምሮ ነው ፊዚካል አፒራንሱ ይታያል። አካላዊ ቁመናው፣ ጸጉሩን አበጥሯል ወይ፣ ሱሩን በትክክል ለብሷል ወይ። እኛ መጀመሪያ አማኔ ሆስፒታል ስንማር አስተማሪያችን ምን አረጉን? ሲገቡ አቶ ፍቃድ ይባላል አሁን ሞተዋል እና ሲገቡ አንድ ሱሪያቸውን እላይ ድረስ ጠምጥመው ገቡ ማለት ነው። እላይ ድረስ ጠምጥመው አንደኛውን ለቀውት ማለት ነው። እንግዲህ በጣም ትልቅ ሰው ናቸው፣ የተማሩ ለረጅም ዓመት አማኔል ሆስፒታል ያስተማሩ ናቸው። ዘ ፈርስት ዴይ ነው እንደዛ ያደረጉት እና ከዛ እኛ ዝም ብለን እንማራለን፣ ያስተምሩናል፣ በቃ ዝም ብለን ያስተምሩናል። ግን ጭንቅ ጭንቅ ይላል። አንዱ ሱሪ ወደ ላይ፣ አንዱ ሱሪ ወደ ታች ነው። እሳቸው በደንብ ያስተምሩናል። ከዛ ማንም ሰው አልጠየቃቸውም። ግን መፈርተንም ሊሆን ይችላል ተማሪው ስለሆንና፣ ምን ነው ዝም አላችሁኝ አለ። እንደዚህ ሱሪ እንደዚህ አድርግ፣ ይሄ ትክክል ነው ትክክል አለ። ኧረ ትክክል አለም፣ እኛ ፈርተን ነው እንዳንናገር ብለን ነው። አዎ ሁል ጊዜ እንደዚህ አይነት የስነ ልቦና የስነ አእምሮ ችግር ያለባቸው ሰዎች ዲያግኖስ ልታደርጓቸው ወደ እናንተ ሲመጡ ቀጥታ ፊዚካል አፒራንሳቸውን ማየት አለባችሁ። ምንድን ነው የለበሱት? ፀጉሯቸው ተበጥሯል ወይ? ፊታቸው ታጥበዋል ወይ? ገብቷቸዋል? ሰልፍ ኬራቸው እንዴት ነው? በትክክል ነው ወይ ጫማቸውን ያደርጉት? አዛብተው ነው ወይ ያደረጉት? አንደኛቸውን እጃቸውን ሰብስበው አንደኛውን ዘርግተውታል ወይ? እነዚህ እነዚህ ነገሮች ሁሉ ፀጉሩ ያልተበጠረ ነው ወይ? እንዲህ እንዲህ ነገሮች ሁሉ መታየት አለበት ማለት ነው። እነዚህ ነገሮች መታየት በጣም አስፈላጊ ነው ማለት ነው፣ ዲያግኖስ ለማድረግ። በእርግጥ ይህ ሰው በጣም ኃይለኛ፣ በጣም የተዘበራረቀ ዲስኦርጋናይዝድ የሆነ ስኪዞፍሬኒክ ነው ማለት ነው፣ ወይ ደግሞ ራሱን ጠብቆ በጣም ጥሩ ሆኖ የመጣ ሊሆን ይችላል። እና በቃ ዲያግኖስ ስናደርግ ወይ ደግሞ ሂስትሪ ስንወስድ ወይ ደግሞ ታሪኩን ስንወስድ ያንን ሰው በደንብ አድርገን እንትን ለማድረግ ይረዳናል ማለት ነው። ለምሳሌ ደህና ሆኖ የመጣ ሰው ግን እነዚህ ምልክቶች የሚታዩበት ከሆነ ኤርሊ ስቴጅ ነው ማለት ነው። በደንብ አድርጎ ማከም ይቻላል ይሄኛውን ሰው ማለት ነው። ስለዚህ በጊዜ በጣም ዝርቅርቅ ያለ ነገር ውስጥ ሳይገባ በጊዜ ልናክማቸው ይገባል ማለት ነው። እና በጣም ደስታቸውን ያጣሉ፣ ደስታ የላቸው እንደዚህ አይነት ሰዎች። በጣም ፎከስ ማድረግ አይችሉም በአንዳንድ ነገር ላይ፣ በትክክል ማድረግ ያለባቸው ነገር ላይ ፎከስ ማድረግ አይችሉም። ስልቹ ይሆናሉ፣ አይፈልግም እንዲህ አይነት ነገር ማለት ነው። ቤተሰብን፣ ጓደኛን በጣም ይጠላሉ። በቃ አንዳንዶች ሚስታቸውን፣ ባላቸውን በጣም በቃ ቅርብ የሚባል ለእነሱ የሚሳሳላቸውን ሰው ማየት አይፈልጉም። ማየት በጣም ነው የሚጠሉት ማለት ነው። ለምሳሌ ትምህርት ካላቸው ስራ ካላቸው ያቆማሉ፣ መሄድ ያቆማሉ። ምንም አይነት ፐርፎርም ማድረግ ያቅታቸዋል ስራቸውን በትክክል። በጣም ኃይለኛ የሆነ የእንቅልፍ ችግር አለባቸው። እንቅልፍ በትክክል መተኛት አይችሉም ማለት ነው። እና ሀይሊ በጣም ዲፕረስድ ናቸው። ዲፕሬሽን በራሱ ራሱን የቻለ ዲያግኖስቲክ ክራይቴሪያ ያለው ዲፕሬሽን በጣም ኃይለኛ ነው። እና በደንብ ዲፕሬሽን በደንብ ካልታከመ በደንብ አንደኛ ዲፕረስድ የሆነ ሰው በደንብ ትሪት ካልተደረገ ሱሳይድ ነው አቴምፕት የሚያደርገው። እና በጣም ዲፕሬሽን ያለባቸው ሰዎችን በደንብ ፎሎ እናደርጋቸው ያስፈልጋል። ብቻቸውን ጥለናቸው መሄድ የለብንም። እንደዚህ የሱሳይዳል አይዲሽን ካላቸው ራስ የማጥፋት ነገር ካወሩላችሁ፣ በቀልድ ቢሆን በእውነትም ቢሆን ካወሩላችሁ ዊ ሀቭ ቱ ፎሎ ዘም፣ አለበለዚያ ራሳቸውን ሊያጠፉ ይችላል ማለት ነው። ስለዚህ ዲፕሬሽን በጣም ከባድ ህመም ሊኖርባቸው ይችላል ማለት ነው። ቅድም ላልኳቸው ኮግኒቲቭ ደግሞ እንትን አለ። በጣም ፎከስ ማድረግ በጣም ይቸገራሉ። ፎከስ አንድ ነገር ላይ ፎከስ ማድረግ ይቸገራሉ። ለውሳኔ መቸገር ማለት ነው። ለውሳኔ ይቸገራሉ። ትንሹ ነገር በጣም ዝም ብሎ ነገር መርሳት፣ ነገር ማስታወስ ይቸገራሉ ማለት ነው። ለምሳሌ የሚያውቁትን ነገር የተማሩትን ነገር ማስታወስ አያውቁም። በቃ ስትነግሯቸው በጣም ነው የምታዝኑት። በጣም አብራችኋቸው የነበራችሁ በጣም ብዙ ያሳለፋችኋቸው ሰዎች ቶታሊ በቃ ይረሱታል አንዳንድ ነገር እና ያሳዝኗቸዋል። ገባችሁ? እና በጣም ያሳዝናሉ እንደዚህ አይነት ሰዎች ማለት ነው። ሌላ ይሄ መቆጣጠር የማይችሉት የሰውነት እንቅስቃሴ አለ። አንዳንድ ጊዜ ካታቶኒክ የሚባላል። ለምሳሌ ዝም ብሎ መመላለስ እንደዚህ እንደዚህ ዝም ብሎ አለምንም ነገር በቃ ራሳችሁን ያማችኋል። እዛ አማኔል ሆስፒታል በቃ ራሳችሁን የምትታመሙት እኛ ስለለመድነው በቃ ምንም ላይመስለች እንጂ ወደዛ ወደዚህ ወደዛ ወደዚህ ወደዛ ነንስቶፕ ቀኑን ሙሉ እንደዛ ሊሄዱ ይችላሉ። በጣም ይገርማቸው። ቀኑን ሙሉ አንድ ፔሸንት ነበረ በጠዋት ተነስቶ ዝም ብሎ ወደዛ ወደዚህ ወደዛ
ወደዚህ እያለ በቃ እነዚህን መቆጣጠር አይችሉም። እነዚህን ነገር እጃቸው ሊሆን ይችላል የሆነ ነገር ኮንትሮል ማድረግ አይችሉም። እነዚህን አይነት ሙቭመንቶች በሰውነታቸው ወይ ራስ መነቅነቅ ሊሆን ይችላል ወይ ደግሞ የሆነ ነገር በቃ በጣም ስሪ በጣም ነው የሚያሳዝኗቸው እና የሆነ ነገር ሊሆን ይችላል እና ይሄንን ኮንትሮል ማድረግ አይችሉም ማለት ነው። እና በጣም ብዙ ምልክቶች አሉ፣ በጣም ብዙ። እኔ ለዛሬ ይሄንን ከነገርኳችሁ በቂ ነው ብዬ አስባለሁ። ምክንያቱም ዛሬ ሰውም የለም ሜሴጅ የሚያደርግም የለም። አይ ዶንት ኖ ዋትስ ሮንግ ወይ እኔ እዛ ጋር ስሞላ ሜሴጅ እንዳይገባ ብዬ ጽፌ ይሁን አላቅም፣ ነክቼ ይሁን አላቅም፣ ቻት እንትን ብዬ ይሁን አላቅም። አይ ዶንት ኖ እስኪ አይዋለሁ እሱ ወጣ ማለት ነው። ዛሬ ማንም ሰው የሌለበት ነው፣ ግን ጥሩ ነው። አንዳንድ ጊዜ ኮመንት ሳይኖር ሲቀር እንተናዬ እንዴት ነሽ ሰላም ነሽ ሀንዬ ምንዬ እያልኩኝ በጣም ብዙ ሰው ኮምፕሌን አድርጎኛል። ቲጂ ትምህርትሽ በጣም ጥሩ ነው፣ ግን በመሀል ሰዎችን ሰላም የምትይው ነገር በጣም ነው የሚረብሽ ይላሉ። ግን ምን ላድርግ፣ ሰላም ካላላችሁ ደግሞ ሰው ይከፋዋል። ስለዚህ ግዴታ ማለት አለብኝ። ለዛ ነው እንደዛ ማድረገው ማለት ነው። እና ማለት ስላለብኝ ነው የምለው፣ ወድጃ አይደለም ማለት ነው። ሶ ችግር የለውም አለመኖሩ፣ በኋላ ሰዎች ያዩታል ይጠቀሙበታል ብዬ አስባለሁ። በሚቀጥለው ደግሞ ሌላ አይነት የህመም አይነት ወይ ደግሞ ሌላ ርዕስ ይዤ መጥቻለሁ። ካላምሮ በሽታ አታውቂም እንዳትሉ፣ ወይ ስለ ልቦና ወይ ደግሞ የሴቶች ጤና ጉዳይ ላይ ይዤላችሁ እመጣለሁ ማለት ነው። ከዛ በፊት ስለ ትሪትመንቱ ልንገራችሁ። በምንድን ነው ይሄ በሽታ የሚታከመው እና ስኪዞፍሬኒያ የሚባለው ህመም ይድናል ወይ ለሚሉ ሰዎች መልሱ አይድንም ነው። እንግዲህ አይድንም ነው የሚሉት በጣም ብዙ ጥናት ያደረጉ ሰዎች፣ አሜሪካን ሳይንቲስቶች፣ በጣም ብዙ ሳይንቲስቶች የሚሉት ይሄ በሽታ አይድንም ብለው ነው የሚሉት። አንዳንድ ጊዜ ግን በጣም ኤርሊ ስቴጅ ከተሄደ በጣም በጊዜ ይሄ ነገር ታውቆ ለምሳሌ ፋሚሊ ስትሪ እንዳለ ያወቀ ሰው ይሄ ህመም ልክ እንደታወቀ ወዲያውኑ ወደ ሕክምና ከሄደ ምናልባት ለአምስት ዓመት በተከታታይ መድኃኒት ወስዶ ሊድን ይችል ይሆናል ብለው ያምናሉ ማለት ነው። ግን እንዳጠቃላይ ግን ስኪዞፍሬኒያ ይድናሉ ስትሉ አይድንም። እና በሽታ መድኃኒቱን ግን እየተወሰደ እነዚህን ያልኳችሁ ሲምፕተሞች ማጥፋት ይቻላል። ገብታችኋል? መድኃኒቱ ደግሞ ላይፍ ሎንግ እስከ መጨረሻ በህይወት ዘመናቸው የሚወሰድ ነው ማለት ነው። ለምሳሌ ሰው የደም ግፊት ካለበት የደም ግፊት መድኃኒት ሁሌ መውሰድ አለበት ማለት ነው። ጀስት ላይክ እንደዛ ማለት ነው። እነዚህ ሰዎች ይህንን መድኃኒት እስከ መጨረሻው መውሰድ አለባቸው ማለት ነው። በህይወት ዘመናቸው ሁሉ ይህን ነገር ይወስዳሉ ማለት ነው። ስለዚህ ይቅርታ ኦኬ። ስለዚህ እንደነገርኳችሁ ነው ማለት ነው። ይሄ ስኪዞፍሬኒያ የምንለው የአይምሮ ህመም እንደማይድን ነው እንግዲህ፣ አይድንም ተብሎ ነው። ግን መድኃኒቶች አሉ። መድኃኒቱ ደግሞ ለእድሜ ልክ የሚወሰድ መድኃኒት ነው። ይሄ መድኃኒት ግን እነዚህን ከላይ የጠቀስኳቸውን የዘረዘርኳቸውን የህመም ምልክቶችን ያጠፋሉ። ለምሳሌ ይሄ እንደዚህ አንኮንትሮል የሆነ የሰውነት እንቅስቃሴ አንድ ቦታ መቆም ሊሆን ይችላል፣ ወዲያ ወዲህ ማለት ሊሆን ይችላል፣ ራስን መነቅነቅ፣ የተለያየ ምልክቶች ሊያሳዩ ይችላሉ። ይሄ ቅድም ያልኳችሁን ሃሉሲኔሽን ያልኳችሁን ደሊዥን ያልኳችሁን ቢሄቪየራቸው ላይ አስተሳሰባቸው ላይ ያለውን እንትን በህመም በመድኃኒቱ ማጥፋት ይቻላል ማለት ነው። በመድኃኒት ይህንን የምናጠፋ የምንቀንስ ከሆነ አትሊስት ሰውየው ጤናማ ሆኖ ራሱን ፎሎ እያደረገ ቀላል የሆኑ ስራዎችን እየሰራ መኖር ይችላል ማለት ነው። እና በአብዛኛው ጊዜ ግን ችግሩ ምንድን ነው? የዚህ የስኪዞፍሬኒያ ያልኳችሁ ህመም ችግር ምንድን ነው? ብዙ ጊዜ ሪላክስ ያደርጋል። በጣም በጣም ችግሩ እሱ ነው። በቃ በተለይ በኢትዮጵያ ሪላክስ ያደርጋል ስላችሁ፣ ለምሳሌ አንድ ሰው ስኪዞፍሬኒያ እንደሆነ ታውቆ በጣም ኃይለኛ አስቸጋሪ ሆኖ አግሬሲቭ ሆኖ ምናምን ሆስፒታል አድሚት ይሆናል። ከዛ በኋላ እዛ ይተኛል። ከዛ በኋላ ድኖ በጣም ጥሩ ሆኖ ወደ ቤቱ ከሄደ በኋላ የእኛ ማህበረሰብ አቀባበል ማህበረሰባችን ለአእምሮ ጤና ያለው አመለካከት አንድ ሰው አእምሮውን ታመመ ማለት ሌላ ነገር እንደታ አክሴፕት አይደረግም። ገብቷቸዋል? እንደ ጨጓራ፣ እንደ ራስ ምታት ወይ ደግሞ እንደሆነ ሌላ ደም ግፊት፣ ስኳር አይነት ነገር አይታይም። እና ልክ ዲስክሪሚኔት ያደርገዋል ማህበረሰቡ ያገለዋል ማለት ነው። ኢቨን በሽተኛው ብቻ ሳይሆን ቤተሰቡ ጠቅላላ ሊያገለው ይችላል ይህን ሰው። ስለዚህ እነዚህ ይህን ማግለል ነገር እና ፔሸንቱ እንደገና ሪላፕስ እንዲያደርግበት ያደርጋል ማለት ነው። አይታችሁ ከሆነ ተሽሎት የሄደ ሰው ከቤተሰብ ውስጥ የሚኖረው እኔ ማስታወሰው ታሪክ አለ፣ በጣም የሚገርማችሁ እና በጣም ጥሩ ቤተሰቦች ናቸው። በጣም በጥሩ ሁኔታ ልጆቻቸውን ያሳደጉ ናቸው። እና ልጁ ከሆስፒታል ሲወጣ ዘበኛ የሚተኛበት ክፍል ነው የወሰዱት።
ገባችሁ? የራሳችሁ ቤተሰብ እንኳን ሊያገላችሁ ይችላል ማለት ነው። ምክንያቱም እምነት የላቸውም። ግን እነዚህ ሰዎች የሚያስፈልጋቸው ሞር ኬር ነው የሚያስፈልጋቸው። መድኃኒቱን በሰዓቱ መስጠት ያስፈልጋል። ፍቅር ማሳየት ያስፈልጋል። በጣም ነው የሚያሳዝኗችሁ። በጣም ዘኒድ ሀልፍ ገብቷቸዋል። በጣም ልናግዛቸው፣ ልንረዳቸው በደንብ ትሪት። ያ ከባድ ነው። የአእምሮ ምን ቀላል ነገር አይደለም። ብዙ ነገር ሊያጠፉባቸው ይችላሉ። ብዙ ነገር ሊያረጉ ይችላሉ። ግን ልክ ከሆስፒታል ሲወጡ በደንብ አንዳንድ ጊዜ ያው እንደምታውቁት አማኑኤል ሆስፒታል አልጋ ብዙ የለም እና የተወሰነ ጊዜ ከተኙ በኋላ ያው ሲሻላቸው ደህና ሲሆኑ ይውጡ ሲባል ቤተሰብ ሲደወላቸው መጥቶ መውሰድ አይፈልጉም። አንዳንዶች እዛው በቃ የሚኖሩ አሉ። በጣም ይገርማችሁ፣ መታወቂያ ሲይዘው ምናምን ነው የሚያስተኟቸው። ግን መጥቶ መውሰድ እንኳን ቤተሰቦቻቸውን አይፈልጉም። ስለዚህ ማህበረሰባችን ለአእምሮ ህመም ያለው ነገር፣ ማህበረሰባችን ለሜንታል ኢልነስ ያለው አመለካከት በጣም ዝቅተኛና የወረደ ነው እና በትክክልም ሰዎችን በትክክል የታመመን ሰው የሚረዳ ሳይሆን የሚያባብስ እና በሽታውን እንደገና ሌላ እንዲበሳበት። ለዚህ ነው ብዙ ሰዎች ብዙ የአእምሮ ህመምተኛ ሰዎች ድንጋይ ወረውራሉ ምናምን። ገብቶሃል? እኛ ነን አግሬሲቭ የምናደርጋቸው። ገብቶሃል? እኛ ነን ቁጠኛ የምናደርጋቸው። እብዱ ምናምን ስም እናወጣላቸዋለን። እኔ ሰፈራችን አንድ የአእምሮ ህመምተኛ ሰው ነበርና ገና ከሩቅ ስናየው ነው በቃ የሆነ የምንለው ነገር ማለት አልፈልግም አሁን እና አሁን ሳስበው በጣም ነው ሪግሬት የማደርገው። ያኔ ልጅነት ነው በቃ ፈን ነው የሚመስለን። ሶ ለአእምሮ ጤና ትልቅ ትልቅ ለእንደ እንደዚህ አይነት ሰዎች ትልቅ ዊ ዶንት ኖ ገብቷቸዋል። ምን እንደምንሆን አናውቅም እና እነዚህ ሰዎች በጣም ቴክ ኬር ልናደርጋቸው ያስፈልጋል። ከተቻለ ቀርበን ልንረዳቸው ያስፈልጋል እና በጣም በጣም ልንረዳቸው ያስፈልጋል ማለት ነው። እና ሜንታል ኢልነስ ማለት ልክ እንደ ማንኛውም ህመም ነው። ግን ችግሩ ምንድን ነው? በጣም ኃይለኛ ከሆነ አግሬሲቭ ሊሆኑ ይችላሉ። እሱ ደግሞ በመድኃኒት እነዚህ ሲምፕተሞች ቅድም ያልኳቸው ማንኛውም የአእምሮ ህመምተኛ ምልክቶቹ ጠቅላላ ሊጠፉ ይችላሉ ማለት ነው። እነዚህ ምልክቶች ከሌሉ ሰውየውን ፕሮዳክቲቭ ሁሉ ማድረግ ይቻላል እና አማኑኤል ሆስፒታል ብትሄዱ በጣም የሚሰሩት የእጅ ስራዎች ሊኖሩ ይችላሉ። ሽመና ይሸምናሉ፣ ይጫወታሉ። ይገርማቸዋል። እነሱ ሰሩት ብላችሁ ማመን ነው የሚያቀታችሁ እና እነዚህ ስኪዞፍሬኒያ ሳይሆን የተለያዩ የአእምሮ ህመም ያለባቸው ሰዎች ነው እዛ የሚተኙት እና በጣም ብዙ ነገር ነው የምታዩት። አለ የእጅ ስራ ክፍል አለ እና በጣም እዛ አእምሯቸው እንዲሰራ ብዙ ነገር ያደርጋሉ። ዳማ ይጫወታሉ፣ ቼዝ ይጫወታሉ፣ በጣም ብዙ ነገር ያደርጋሉ እና ልክ ከዛ ሲወጡ ማህበረሰባችን በጥሩ ሁኔታ ቢቀበላቸው ጥሩ ነው ብዬ አስባለሁ። አለበለዚያ እኛ ነን በጣም አግሬሲቭ የምናደርጋቸው፣ እኛ ነን እንዲማቱ፣ እንዲወራወሩ፣ ተስፋ እንዲቆርጡ፣ ራሳቸው እንዲያጠፉ የምናደርጋቸው እኛ ነን ማለት ነው እና ስለዚህ ከማህበረሰብ የገዛ ቤተሰብ የሚያገል ከሆነ የገዛ ቤተሰብ የሚጥል ከሆነ በጣም ከባድ ነው ማለት ነው። ስለዚህ ፋሚሊ ራሱ የራሱ የሆነ አስተዋጽኦ አለ ማለት ነው እና ቤተሰብ በጣም በዚህ ጉዳይ ላይ ዊዶ ነው ገብታቸው። ደግሞ ፋሚሊ ሂስትሪ ያለበት ሰው ለምሳሌ አንዱ ልጅ ላይ ቢከሰት ነገ ጠዋት ደግሞ አንድኛው ላይ ሊከሰት ይችላል። በጣም እንዳለ ቤተሰቡ የአእምሮ ህመምተኛ የሆኑ ሰዎች አቅ ነበር እኔ በእውነት ነው። ጠቅላላ ልጆቹ የሆነ እድሜ ላይ ሲደርሱ አእምሯቸው ይታመማል እና ምን ታረጉታላችሁ እንግዲህ። እና ስለዚህ ስንቱን ነው አስወጥታችሁ የምትችሉት? ሶ በጣም አድርገን ልንረዳቸው ያስፈልጋል። የአእምሮ ህመምተኞች ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉ። መድኃኒታችሁን በትክክል የሚወስድላቸው ሰው ያስፈልጋል። እኛ ሰፈር አንድ ሰው ነበርና እሱ ቤት እናት አባት የለውም ግን እህቱ ውጭ ሀገር ነው ያለችው እና በጣም ቤት አላቸው ቤተሰቡ። እናትዬ ሞተዋል ኦልሬዲ። ስለዚህ በጣም እንደው በዚህ አጋጣሚ እንደው በስሟን በጠራትም እንዲያውም በጣም ደስ እያለኝ እጠራታለሁ። አንዲት ፀሐይ የምትባል ሴት አለች እና ይሄንን ልጅ እንዴት አድርጋ እንደያዘችው ሰራተኛ ተቀጥርለታለች። ሰራተኞች ምግብ አይ እሱ ስኪዞፍሬኒያ ነው እና አማኔ ለረጅም ዓመት ተኝቷል እና ትንከባከበዋለች። ሰራተኛ ትቀጥርለታለች። የቤቱ ኪራይ ገቢ ለእሱ ምግብ ነው፣ ይበላል፣ ይጠጣል። በጣም ከሰላሳ ዓመት በላይ ሆስፒታል ነበር፣ አይ ባልሳሳት ማለት ነው እና ከዛ ከወጣ በኋላ በደንብ በቃ ይበላል፣ ይጠጣል። የእናቴን የድሮ ስሟን እንኳን አይረሳም ነበር። የሚገርማችሁ ነገር አንዳንዴ ይገርመኛል አንዳንዶቹ እና በጣም በቃ እና ጥሩ ሆኖ ነበር። ለሆነ አይዶ ነው በአእምሮ መምሰል በሌላ ነገር ታሞ ሞተ ማለት ነው እንግዲህ ያው ስሜቶቻቸው መግለጽ ስለማይችሉ ሲታመሙም ላታውቁ ትችላላችሁ። እና ሰራተኛም እንግዲህ በደንብ አላየችውም መሰለኝ ሞተ። እና እች ሴት አሁን ጎረቤት ናት።
እና እህትዮው ያለችው ውጭ ሀገር ነው አይ ቲንክ ካናዳ አሜሪካ እንደዚህ ነገር ነው ያለችው መሰለኝ እህትዮው እና ግን ቤቱን ኪራይ ኃላፊነት ተቀብላ የቤቱን ኪራይ ሰብስባ ሰራተኛ ቀጥራ የሚያስፈልገውን አስቤዛ እየገዛች እንዴት ኮንትሮል ታደርግ እንደነበር ይሄ ቀላል ነገር አይደለም። በእውነት ነው የምነግራችሁ። እና እያንዳንዳችን ለአእምሮ ጤና በእውነት ትኩረት እንስጥ፣ ትኩረት እንስጥ። በተለይ በአሁኑ ጊዜ እንደዚህ ተሳስረን ቤት በተቀመጥንበት እንግዲህ ስራ የማይሰሩ ሰዎች አሉ። እንደምትሰሙት ኮቪድ እንግዲህ እየጨመረ ነው የሄደው። እንግዲህ እግዚአብሔር በቃ ሲለን ነው የሚቆመው። እና ቤት ውስጥ ያለን ሰዎች በተለያየ ነው፣ ብቻቸውን ያሉ ሰዎች ሊኖሩ ይችላሉ፣ ሰው ማግኘት የማይችሉ ሰዎች ሊኖሩ ይችላሉ። እና በተለይ ብቻቸውን ያሉ ሰዎችን እየደወልን መጠየቅ፣ እየደወልን ማጽናናት፣ እንዲበረታቱ እንዲጎብዙ መጠየቅ በጣም አስፈላጊ ነው። ብቸኝነት በራሱ በጣም ከባድ ነው ወገኖቼ፣ በጣም አስቸጋሪ ነገር ነው። እና እነዚህ ሁሉ ፋክተሮች እንግዲህ አንድ ሰው የአእምሮ ህመምተኛ ሊያደርጉት ይችላሉ ማለት ነው። እና ይሄ አሁን ስትረስፉል የሆነ ታይም ነው እኛ ለሁላችንም ለመላ ዓለም ሰው ማለት ነው። በየትኛውም ዓለም ብትኖሩ ኢትዮጵያ ካልሆነ በስተቀር ማንም ሰው ካለ እናንተ ፈቃድ ቤታቸው አይመጣም። እንግዲህ ኢትዮጵያ ያው ሶሻል ላይፋችን የተሳሰረ ስለሆነ ሰፈር ውስጡን ድምፅ ትሰማላችሁ። ውሻውም ይጮኋል፣ ዶሮም ይጮኋል። እና ጥሩ ነው እሱ ራሱ የራሱን የቻለ ቫሊዩ አለው። እዚህ ውጭ ሀገር ግን ስትመጡ ማንም ሰው እናንተ ጋር አይመጣም። ብዙ ሰዎች ሀይሊ ዲፕረስ ነው። እኔ አስታውሳለሁ አንዲት ልጅ ደውዬላት በጣም ነው የገረማት። እንዴት አስታወሽኝ ብላ ገረማት። እና ይሄ ራሱ ሰዎችን መርዳት ነው ማገዝ ነው። ገብቷቸዋል። ግዴታ ሰው ጨርቁን አውልቆ ጥሎ ሄዶ ድንጋይ ይዞ መወራወር የለበትም። ስለዚህ ይሄ ያልኳችሁ እስኪዞፍሬኒያ የሚባለው የአእምሮ ህመም አይድንም፣ ግን መድኃኒቶችን በትክክል ከተወሰደ እና የፋሚሊ ድጋፍ ካገኘ የአካባቢ ድጋፍ ካገኘ ካላገለልናቸው፣ ካልሰደብናቸው፣ ቅጽል ስም እየሰጠን ከሰፈሩ ብን ብለው እንዲጠፉ ካላረግናቸው፣ አንዳንድ ደግሞ ቤተሰብ አለ ለምሳሌ አዲስ አበባ የሚኖር ከሆነ ቤተሰቡን በመኪና ጭኖ ሌላ ክፍለ ሀገር አስቀምጦ መለት ጨካኝ ህዝብ ያለበት ነው። አዎ አይ ኖ ይሄን ሂስትሪ አውቃለሁ። በእውነት ነው የምነግራችሁ። እንደገና ጸበል ደግሞ ወስዶ እዛው ጥሎ ስራ ወጣ ብሎ እዛው ጥሎ ደግሞ ቤቱ ይመጣል። እንግዲህ ምን አይነት እንትን እንደሆነ ፋሚሊ ከፋሚሊ ነው ዲስክሪሚኔሽኑ የሚጀምረው፣ ከፋሚሊ ነው ማግለሉ የሚጀምረው ማለት ነው። ሶ በእውነት በተቻለ መጠን እነዚህን ሰዎች እንርዳቸው፣ እናገል እንርዳቸው፣ እንረዳቸው። ምክንያቱም በማንም ሰው ላይ ሊደርስ የሚችል ነው ማለት ነው። ስለሰማችሁኝ በጣም አድርጌ አመሰግናለሁ። ዛሬ ካለ ኮመንት ካለምን ለመጀመሪያ ጊዜ ብቻዬን እንግዲህ ለፍልፍ ወጥቻለሁ። ስለሰማችሁኝ አመሰግናለሁ። መድኃኒቱን መውሰድ በጣም አስፈላጊ ነው፣ ነግሬያቸዋለሁ። ይሄ መድኃኒት ደግሞ ለእድሜ ልክ የሚወሰድ ነው ማለት ነው። ምልክቶቹን ሊያጠፋልን ይችላል ማለት ነው። እነዚህ አንቲሳይኮቲክ ሜዲኬሽን ይባላሉ። ሌላ ደግሞ ሳይኮሶሻል ቴራፒ ይባላል። እሱ ደግሞ ያስፈልጋል። ሁለቱም ኮምባይን አድርገን ነው፣ በመድኃኒት ብቻ አይደለም ማለት ነው። ገብቷቸዋል። ሰፖርት ያስፈልጋል። ቅድም እንዳልኳቸው ከአካባቢ ሊሆን ይችላል። ለምሳሌ አማኑኤል ሆስፒታል ሳይኮሎጂስቶች አሉ። አማኑኤል ሆስፒታል ሳይኮሎጂስት ግራጁዌትስ አሉ። እነሱ በጣም ነው የሚረዷቸው ፔሽንቶቹ ማለት ነው። ያግዟቸዋል፣ ያማክሯቸዋል፣ ያጫውቷቸዋል። የተለያዩ አክቲቪቲዎች ውስጥ እንዲሆኑ ያደርጓቸዋል ማለት ነው። ሶሻል ወርከርስ አሉ። እና እነዚህ ሁሉ ኮምባይን ሆኖ ገብቷቸው መድኃኒት ብቻ በመስጠት በስነ አእምሮ ችግር ላይ ለውጥ ማምጣት አይቻልም ማለት ነው። ሶ ከመድኃኒትም አኳያ እንደገና ደግሞ ልንረዳቸው የሚያስፈልጉ ቅድም እንዳልኳችሁ ማለት ነው የሳይኮሶሻል ቴራፒ ያስፈልጋቸዋል፣ ሳይኮሶሻል ሰፖርት ያስፈልጋቸዋል ማለት ነው። ሰፖርቱ የሚጀምረው ከቤተሰብ ነው ማለት ነው። ስለዚህ ቤተሰብ ልንረዳቸው ያስፈልጋል ማለት ነው። እና አካባቢያችንም ያሉ ሰዎች በደንብ እንደዚህ አይነት ህመም ላይ ያሉ ሰዎችን በእውነት ነው ነገራችሁ፣ ለነፍስ ብላችሁ ማለት ነው ማድረግ የሚገባችሁን ነገር ብታደርጉ፣ ቀርባችሁ ብታናግሯቸው፣ አይ ቲንክ ሌላ ነገር ባናረግ እንኳን መድኃኒታቸውን በትክክል በሰዓቱ እንዲወስዱ ብናረግና እነዛ ቴራፒ ባላቸው ቀን በቀጠሯቸው ቀን እንኳን ብንወስዳቸው እነዚህ ሲምፕተሞች ከጠፉ አካባቢው ራሱ ጤነኛ ይሆናል። አሁን እኛ ሰፈር የነበረው ልጅ በእውነት በጣም ህልዚ ነው፣ ጤነኛ በቃ ያወራል። ለቅሶ ሲኖር ልክ እንደ ትልቅ ሰው መጥቶ ይቀመጣል ምናምን ማለት እንደ ኖርማል ሰው ማለት ነው። እና አሁን ሲምፕተሞቹ ስለጠፉለት አትሊስት እንደዚህ ከሰው ጋር መቀላቀል ጀመረ ማለት ነው። ስለዚህ አትሊስት እነዚህ የምናያቸው ምልክቶች እነዚህ ሃሉሲኔሽን ብላቸው እነዚህ
ኦዲቶሪያ ሊሆን ይችላል፣ የሚሰማን የሚያዩበት ሊሆን ይችላል፣ እነዚህ ዲስኦርጋናይዝ ሊሆኑ ቶታቸው ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮቹ ደሊዥን የፎልስ ቢሊቭ ያልኳቸው እነዚህ እነዚህ ነገሮች ከጠፉላቸው እነዚህ ሰዎች ከማህበረሰቡ ጋር ተቀላቅለው አለመሳቅ፣ አለማላገጥ፣ እንዲህ ያለ ምናምን እኛ በእውነት ነው የምላችሁ እና የእኛ ማህበረሰብ ራሱ ያባብሳል እንደዚህ አይነትን ህመም ማለት ነው እና ማባባስ የለብንም፣ መርዳት አለብን፣ አንደርስታንድ ማድረግ አለብን ብዬ ነው እማምነው ማለት ነው። እኔ በጣም የአእምሮ ጤና ነገር በጣም ኮንሰርን ያደርገኛል። በጣም አይዶ ስለተማርኩት የሚሆን በእውነት መጋችሁ እና ሰዎችን ሳይ እንደዚህ እዚህ ሀገር አሁን ስታዩ በጣም ይገርማችሁ፣ በጣም ብዙ ሰው አያለሁ እንደዚህ አእምሮ ችግር ያለባቸው እና ጫፋችሁ ነው ያነኳችሁ። ጫፋችሁ ሰውም አያቸውም፣ ሲጀመር አያቸውም። ሰው ራሱ በቃ ምንም አያቸውም። እንደፈለጉ ይወራጫሉ፣ ይሄዳሉ፣ ይመጣሉ፣ ይበላሉ ምናምን፣ ግን መንገድ ላይ ያሉትን ነው የምላችሁ እና ኦልሬዲ ሲምፕተም የለበት ሲምፕተም ፍሪ ናቸው ማለት ነው እና አይነኳችሁም። ማንም አግሬሲቭ እንዲናደዱ የሚያረጋቸውም ሰው የለም፣ የሚነካቸው ሰው የለም። ሁሉም ሰው መብት አለው እዚህ ሀገር፣ ማንም ሰው ቢሆን የመኖር መብት አለው። ምንም ስለሆነ አንተ ዲስክሪሚኔት ልታደርገው ወይ ደግሞ ልትስቅበት ወይ ደግሞ የሆነ ነገር ልታደርገው አትችልም። የሰው ልጅ መብት የተከበረበት ሀገር ነው እና የእኛ ሀገር ግን እንዴት በጣም ነው የምታዝኑት። በጣም በጣም ከሚያሳዝነው ነገር አማኑኤል ሆስፒታል አካባቢ በጣም በጣም የሚያሳዝን ነገር ነው ያለው። እውነት እንግዲህ አሁን መንግስት ተከታትሎ አጥፍቶት ከሆነ አላውቅም እና አብዛኛው ጊዜ የሆኑ ብዙ ጥናቶች ተደርገዋል እና በዚህ በቡታጅራ አካባቢ እንደዚህ የሜንታል ኢልነስ በጣም ይበዛል ብዙዎቹ እና እነዚህ ጫት በሚቀምባቸው አካባቢ ምናምን በጣም ብዙ የአእምሮ ህመምተኞች አሉ እና አይሮኑ ለምን እንደሆነ አላውቅም። እንግዲህ ፋይንዲንጉ ማለት ነው ግን በዛ አካባቢ ይመጣሉ እና በጣም ይገር ደላሎች አሉ። አውቶቡስ ተራ የሚጠብቁ አውቶቡስ ተራ እና አማኑኤል ሆስፒታል እንግዲህ አንድ አካባቢ ነው። የአማኑኤል ሆስፒታል ደግሞ ዙሪያ ያሉትን እንግዲህ በጣም እንዴት አይነት የደከሙ ቤቶች፣ የሚያሳዝን ህዝብ የሚኖርበት የተለያየ ማህበረሰብ የሚኖርበት ነው እና በጣም ነው የምታዝኑት። ከዛ ደላሎች ከእንትን ይመጣሉ፣ እዛ ይጠብቋቸዋል። ከክፍለ ሀገር ወደ አማኑኤል ሆስፒታል የሚመጡትን ማለት ነው። ከዛ እዛ ጋር ይቀበሏቸዋል፣ ይቀበሏቸው የእለት የሮሳቸው አማኑኤል ሆስፒታል ሪፈር ይዘናል ሲሉ አማኑኤል አትሂዱ፣ አማኑኤል ለልጆቻችሁ መድኃኒት ሰጥተው ልጆቻችሁን ያደነዝዙባቸዋል። እኛ ጋር ጫት ይተፋል፣ መድኃኒት አለ ምናምን። በእውነት የተያዙትን ሰዎች ነው የምነግራችሁ እና አማኑኤል ሆስፒታል ሊሄዱ የመጡትን ሰዎች እንደዚህ የሆነ የባህላዊ ሕክምና ያለበት ልበላችሁ እንግዲህ እና እዛ ወስደዋቸው እነዚህ ሰዎች ምግብ አይሰጧቸውም። ንጽህና ያልተጠበቀ ቤት ነው። ብዙ ሰው በአንድ ክፍል ነው የሚታጨቀው። ያየሁት ነው በአይኔ የምነግራችሁ እና ፔሸንቱ ይጮኋል። በጣም አግሬሲቭ ነው። በሰንሰለት ታስሮ እጅ እግራቸው እስከሚቆስል፣ ወይኔ እኮ እንዴት እንደምታዝኑ ማይ ጋድ! እጅ እግራቸው እስከሚቆስል ድረስ እጃቸው እንደዚህ ታስሮ እነዛ ይጮኋሉ። እነዛ ጫት እየቃሙ ይተፉባቸዋል ማለት ይሄ ነው መድኃኒት ይሏቸዋል። በአንደኛ ቤተሰቦቻቸው በቂ ምግብ አያገኙም፣ በቂ መተኛ አያገኙም። ሰውየው አግሬሲቭ ነው በጣም። በምንም ተአምር እንደዚህ አይነት አግሬሲቭ የሆነ ፔሸንት መርፌ ካልተወጋ በስተቀር ሴዴት ማድረግ አይቻልም፣ በጫት በመጥፋት እናንትን በማድረግ እና አብዛኞቹ ደላሎች ከዛ ከአውቶቡስ ተራ እየተቀበሉ እነዚህ ሰዎች ጋር ይወስዳሉ ማለት ነው። እና መጨረሻ ላይ ሲያዩ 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 አይድኑ። አይታችሁ ከሆነ አማኑኤል ሆስፒታል ጥግጥግ ማአት የአእምሮ ህመምተኞች አሉ። ከክፍለ ሀገር ቤተሰቦቻቸው አምጥ ጥለዋቸው ይሄዱ ናቸው፣ ጥለዋቸው የሄዱ ሰዎች ናቸው። እና በጣም ሪሊ በጣም ነው የምታዝኑት። እና አይ ቲንክ መንግስት የሆነ ነገር ያደርጋል ብዬ አስባለሁ እስካሁን ድረስ እና በጣም ብዙ በሳይካትሪ ስፔሻላይዝ የሚያደርጉ ሐኪሞች በዚህ ላይ ጥናት ሰርተዋል። አካባቢውን ሁሉ ሄደው አይተዋል፣ ለፖሊስም አሳይተዋል። በጣም ብዙ ብዙ የተሰራ ስራ ነበር። እንደዛም አማኑኤል እንጦጦ ጸበል ባለፈው እንደነገርኳችሁ ማለት ነው ዝም ብለው ቤተሰብ ከአቅሙ በላይ ሲሆን ለጸበል ለሚያስጠምቅ ሰው ይሰጣሉ፣ ብር ይከፍላሉ። ያ ሰው ምግብ በደንብ አይሰጠውም፣ መድኃኒቱን አይወስድም፣ መድኃኒቱ ይጣላል። በቃ ሪሊ በጣም ነው የምታዝኑት። በዛ ላይ በጣም አግሬሲቭ ሲሆንባቸው ምንድን ነው የሚያደርጉት? እጅ እና እግር በሰንሰለት ነው የሚያስሩት እና እጃቸው ደምቶ እግራቸው ደምቶ በቃ እኔ መቼም በጣም ነው የምታዝኑት። እና እርግጠኛ ነኝ እኔ እዚህ ነገር አላየሁም፣ የሳይካትሪ ዲፓርትመንት ስላላየሁ ምንም ልል አልችልም። አይ ቲንክ እንደዚህ አይነት ነገር እንደማይደረግ እርግጠኛ ነኝ። እና መቼ ነው የኛ ሀገርስ ከእንደዚህ ነገር ነፃ ሆኖ የስነ አእምሮ በሽተኛ እንደ ማንኛውም ህመም
ታይቶ በደንብ ትሪት የሚደረገው በደንብ እንደማንኛውም ኢትዮጵያዊ መብቱ ተጠብቆለት የሚታከመው ሪስፔክት የሚደረገው ህመሙ ልክ እንደማንም ህመም የሚታየው ሰው የማያንጓጠጥበት የማያላግጥበት ቤተሰብ ቤተሰብ እናንተ ሜንታል ኢልነስ ስላላችሁ እነዚህ አሁን የአእምሮ እድገት ዝግመት ያለባቸው የሚወለዱ ልጆች ያላቸው ሰዎች ልክ አንድ ልጅ ስትወልድ በኋላ ሚስቱ ባልየው ጥሏት ነው የሚጠፋው። እና ልጆቹ የሚያሳድጉት እናቶች ናቸው። ኢኮኖሚካል ዲፔንዳንት ናቸው። ስራ የላቸውም። ልጆቻቸው ወይ በግራ ሄዱ ይሆናል፣ እያዘሩ ነው የሚመጡት ህክምና ቦታ። ልጆቻቸው ሽንታቸውን ሰገራቸውን መቆጣጠር አይችሉም። ብዙ ነገር ያስፈልጋል። ቤት ላይኖራቸው ይችላል። እና መልቲፕል ነው ችግሩ። ገብታችኋል? ይሄ ከአእምሮ እድገት ዝግመት ጋር ከአእምሮ ህክምና ጋር ያለ። እኔ ቻይልድ ሳይካትሪ ነበር የምሰራው የምሰራበት ሆስፒታል። እና ሁሉ ያማችኋል። በቃ ለስንቱ ነው ስንቱ ነው እናንተ የምታረጉት? እና ከአቅማችሁ በላይ ነው። እና የስራ ኢንቫይሮንመንቱ ራሱ በቃ በጣም ስትረስ ነው የሚያረጋችሁ። ምንም ማድረግ አትችሉም። አይ መንግስት ሰራተኛ ናችሁ፣ ደሞዛችሁ የተወሰነ ነው። ምንም በቃ ከንፈር ከመምጠጥ ውጭ ምንም ልታደርጉ አትችሉም አንዳንድ ጊዜ። እና በጣም ያሳዝናል፣ ያሳዝናል በእውነት። እና እንዲያውም በዚህ ጉዳይ ላይ እስቲ እንግዲህ አላቅም፣ ዛሬ ምንም ሰው የለም። ወደፊት ሰው ካለ ግን በተለይ እኔ የምሰራበት የነበረ ሆስፒታል የቻይልድ ሳይካትሪ ያለና በጣም ነው የሚያሳዝኗችሁ። በተለይ እናቶች እንዳለ ልጆቻቸውን ይዘው የሚመጡ እናቶች ባል የላቸውም። ባሎቻቸው ኢሚዲየትሊ ጥላቸው ነው የሚሄዱት። ልጆቻቸው እንደዚህ አይነት ችግር እንዳለባቸው ጥላቸው ነው የሚሄዱት። ስለዚህ ልጆቻቸውን ለማሳደግ መስራት አለባቸው። ቤት ክራይ ለመክፈል ራሳቸው መስራት። ልጆቻቸውን የት አድርገው ነው ማን የሚቀበላቸው? የነሱ ልጅ ኢቨን እነዚህ አይነት የአእምሮ እድገት ዝግመት ያላቸው ልጆች የሚንከባከቡ ድርጅቶች ኤንጂዎች አሉ። እና አንድ ልጅ ሰገራና ሽንቱን ካልተቆጣጠረ አይቀበሉም። ለምን የማይቀበሉት? ለእነሱ ዳይፐር እንደዚህ ያለ ነገር ማን እነሱን ኮንትሮል ያደርጋል? ገብቷቸዋል። እሱም ራሱን የቻለ ችግር ነው ማለት ነው። እና በጣም ሰፊ ነው፣ ሰፊ ነው የስነ አእምሮ ጉዳይ ካሰብን በጣም ብዙ መልቲፕል የሆነ ፕሮብሌም ያለበት ነው። በተለይ በህፃናት ታዝናላችሁ። በእውነት ነው ነገራችሁ፣ በእውነት እና በጣም ነው የሚያሳዝነው። አይደሉ እንግዲህ ምን ማድረግ እንደሚቻል አላውቅም። እና ያው ሐኪሞች አሉ፣ ቻይልድ ሳይካትሪ ስፔሻላይዝ ያደርጉ ሐኪሞች አሉ፣ ነርሶች አሉ፣ ሳይኮሎጂስቶች አሉ፣ ሁሉም ነገር አለ። ግን ፋይናንስ ያስፈልጋል ይህን ነገር ለመስራት፣ ኢኮኖሚ ያስፈልጋል እነዚህ ልጆች ለመርዳት። አትሊስት ሲመጡ እንኳን ምግብ በልተው እንዲሄዱ ወይ ደግሞ ዳይፐርስ ፓምፐርስ እንዲሰጣቸው የሚደረግበት ነገር እና ብዙ ነገሮችን ማድረግ የሚቻልበትን ወይ መፍጠር በጣም የሚቻል ይመስለኛል። እና ወደፊት በዚህ ነገር ላይ ተነጋግረን አንድ የምናደርገው ነገር ይኖራል ብዬ አስባለሁ። ምክንያቱም እኔ አንድ ኮንሰርነች፣ በተለይ ከትልልቅ ሳይካትሪ ፕሮብሌም ካለባቸው ሰዎች የልጆች ሁኔታ በጣም ያሳስበኛል። ምክንያቱም ቤተሰቦቻቸው ያሳዝኑኛል። በቃ አንዳንዴ ሲናደዱ ይመቷቸዋል። በቃ የራሳቸው ችግር አለ፣ ገብቷቸዋል። የኢኮኖሚካል ፕሮብሌም አለ። እንደገና ልጁ ደግሞ አይረዳቸውም ስለሚያመው፣ ድምፅ የለውም፣ ማውጣት አይችልም፣ መናገር አይችልም፣ ራሱም ኮንትሮል ማድረግ አይችልም። ሴት ሰዎቹ ከስተዋል፣ አዝለዋቸው ነው የሚመጡት እነዛን ሰዎች እና ልጆቻቸው ማለት ነው። በኢትዮጵያ ትራንስፖርት አስቡት እንግዲህ ብዙ ብዙ እንዲህ ብላችሁ የማትጨርሱት ተፈቶ የማይጨረስ እኔ አይ ቲንክ ኢትዮጵያ ሰላም ከሆነች ይሄድና እዛ አይቼ ፎቶግራፍ አንስቼ ምናምን እመጣለሁ ብዬ አስባለሁ። ባለፈው የሄድኩ ጊዜ አልተመቸኝም እና የሆነ ነገር ማድረግ ፈልጋለሁ። ቻይልድ ሳይካትሪ አትሊስት ሲመጡ እዛ ለመድኃኒት መውሰድ ሲመጡ ለሕክምና ሲመጡ አትሊስት ምግብ የሚበሉበት ወይ ደግሞ የተወሰነ ነገር የሚሰጣቸው አላውቅም ምን ማድረግ እንዳለ እና የሆነ ነገር ብናደርግ መልካም ነው ብዬ አስባለሁ። ያው እንግዲህ የሀገራችን ነገር እራሱ መልቲፕል ነው ፕሮብሌሙ። ከአእምሮ ጤና ጋር የተያዘ ነገር ብዙ ችግሮች ያሉበት ነው። ብዙ ሊታይ የሚገባው ነገር ነው ማለት ነው። እና ማህበረሰቡ ራሱ ማን ነው በሽተኛ ያላትን እናት ቤት ቢያከራያት ማን ነው? ማን ያከራያታል? አያከራያትም። እና በጣም ነው የሚያሳዝኗቸው። አሁን ዝም ብዬ ሀዘን ለመናገር ብቻ ሳይሆን ያሳዝኗቸው። ቤት የሚያከራያቸው ሰው የለም። ሴትዮዋ ስራ መስራት ልጄን ይዤ ሂጅ እንኳን ልስራ ልብስ ልጠብ ልጄን ይዤ ምናይን በሽተኛ ልጅ ነው ይዘሻት መጭም ነው የሚሉት። ገብቷቸዋል። ስለዚህ ለት ጉርሳቸው እንኳን እየተቸገሩ በሽተኛ ልጆቻቸውን ይዘው የሚያሳድጉ ሰዎች
አሉና በጣም ያሳዝናል። ለመንገር ነው ይሄ ነው። እና እስኪ ወደፊት ግን እንደዚህ አውርቼ ለመቅረት ሳይሆን የምንሰራው ነገር ይኖራል ብዬ አስባለሁ በሰፊው ማለት ነው። ምክንያቱም እዛ የምሰራበት የነበረው ሆስፒታል የህፃናት ሳይካትሪክ ክፍል ስላለ ጓደኞችም አሉ። ከእነሱ ጋር አብረን ተቀናጅተን የሆነ መልካም ነገር እንሰራለን ብዬ አስባለሁ። ስላዳመጣችሁኝ በጣም በጣም አመሰግናለሁ። ዛሬ እንዴት ደስ ይላል! በእናታችሁ አለምንም ኮመንት አለ ምን ምን እየሳለ አይ ዶንት ኖ ዋትስ ሃፕኒንግ የሆነ ነገር ሳልነካ አልቀርም። ዛሬ ምን እንደሆነ አልገባኝም። ስለዚህ እስቲ እንግዲህ አይዋሉ ከዘጋሁት በኋላ ማለት ቴንክ ዩ ሁላችሁም አመሰግናችኋለሁ። በኋላ የምታዩት ሰዎች ይህን ቪዲዮ በጣም ትጠቀማላችሁ እያስባለሁ። እነዚህ ምልክቶች የሚያሳዩ ቤተሰቦች ካላችሁ ፋሚሊ ካላችሁ ቶሎ ብለው እንዲታከሙ እንድታረጉ፣ ጓደኛ ሊሆን ይችላል፣ የትዳር አጋርሽ ሊሆን ይችላል። እና እንደዚህ አይነት ብሄቪየራል የቶክ ችግር ሲኖር ሙዱ የሚቀያየር ከሆነ እንደዚህ እንደዚህ አይነት ነገሮች የተለያዩ ነገሮችን አይቶ መፍትሄ መስጠት በጣም ጥሩ ነው። በጊዜ ትሬት ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ቴንክ ዛሬ የሆነ ነገር ነክቼው እንጂ ብቻ እንደዚህ አልቆይም ነበር። አይ ቲንክ ፐብሊክ አላልኩትም ማለት ነው። አይ ቲንክ ፕራይቬት ነው ማለት ነው። መልካም ጊዜ። ቴንክ ዩ ሶ ማች።